መካተቱ በመሆን ደግሞ ከተስፋ ባለፈ ለመስራት ያብራራታዝናል። እነት ነው በታሪካችን ኦሮሞና ሶማሌ በሳርና በግጦሽ ሳርና በውሃ አልፎ አልፎ ይጋጭ ነበር። ሲጋጭም ያለማንም ጣልቃ ገብነት ይታረቅም ነበር፣ ኑሮውን ይከተል ነበር። ዛሬ በደረስንበት ደረጃ እነት መተሳሰቡ ቢኖር ለአርብቶ አደሮቻችን የምንኖርባት ምድር መሬት አላጠረችንም። መተሳሰቡ ቢኖር የሶማሌ ወገን ወንድማችን ከኦሮሚያ ውሃ መጠጣት ይችላል፣ ከሶማሌ ውሃ ካለበት ቦታ መጠጣት ይችላል። ስንቱን ተጠቅመንበት ነው ዛሬ ድንበር የምንጋፋው። መሬት ስላጠረን ያለንን መሬት ተጠቅመንበት ስላነሰን ያለንንም አልሰራንበትም። ላልሰራንበት ነገር ክቡር የሆነውን የሰው ህይወት ለመጥፋት ደምን ለማፍሰስ ንብረትን ለማውደም ምክንያት መሆን የማይገባቸው ነገሮች ምክንያት ሆነው ይሄንን የሚያክል ጥፋት ሲያደርሱ ለኛ ውርደት ነው፣ ውርደት ነው። ስለዚህ በእውነት የተፈጠሩ ችግሮች ሁላችንንም አሳዝነውናል፣ ጎድተውናል። ነገር ግን የማስተካከሉ አቅሙና ብቃቱ ስላለን ይሄንን የተበላሸውን ነገር የተፈጸመውን ጥፋት ማስተካከል አለብን። የኔ ትልቁ መልእክቴ እኔ በበኩሌ እንደ ኦሮሚያ ክልላዊ መንግስት ፕሬዝዳንትነቴ ማናቸውንም ነገር በኦሮሞና በሶማሌ መካከል ለሰላም ለአብሮነት በሚደረገው ማናቸውም ስራ ውስጥ ቅድሚያ ሰጥቼ እንደምሰራ በእናንተ ፊት ቃል መግባት ፈልጋለሁ። ሁለተኛ ከኦሮሚያ ክልል የተፈናቀሉ ወንድም ሶማሌዎችን አብዲ መሐመድም እንኳን ጣልቃ ሳይገባ በራሴና በግሌ ኃላፊነት ወስጄ ወደ ቀድሞ ቤታቸውና ቦታቸው እንዲመለሱ እናረጋለን። በመጀመሪያ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ አብዲ መሐመድና የሶማሌ ክልል ፕሬዝዳንት አቶ ለማ መገርሳ ሁለቱም በመነሳት የሶማሊና የኦሮሞ አንድነት በእጃቸው እንዲያረጋግጡልን ጠይቃለሁ።